ኦሪት ዘፍጥረት ምዕራፍ 31 ከቁጥር 36 ጀምሮ ያለው ቃል ኦሪት ዘፍጥረት ምዕራፍ 31 ከቁጥር 36 ስፍራውን በጌታ ስም አነባለሁ። በጌታ ስም እንሰማለን። ያዕቆብም ተቆጣ፣ ላባንም ወቀሰው። ያዕቆብም መለሰ ላባን እንዲህ አለው፣ የበደልሁ በደል ምንድነው? ኃጢአቴስ ምንድነው? ይህን ያህል ያሳደደኝ አሁንም እቃዬንም ሁሉ በርብረ ከቤትስ እቃ ሁሉ ምን አገኘ? እነርሱ በእኛ በሁለታችን መካከል ይፈርዱ ዘንድ በወንድሞቼና በወንድሞች ፊት አቅርበው 20 ዓመት ሙሉ ከአንተ ጋር ነበሩ። በጎችህና ፍየሎችህም አልጨነገፉም፣ የመንጎችንም ጠበቶች አልበላሁም። አውሬ የሰበረውን አላመጣውልህም ነበር፣ እኔ ስለ እርሱ እከፍልህ ነበሩ። በቀንም በሌሊትም የተሰረቀው ከእጄ ትሻው ነበር። የቀን ሐሩር የሌሊት ቁር ይበላኝ ነበር፣ እንቅልፍም ከዓይኔ ጠፋ። እንዲሁ በአንተ ቤት 20 ዓመት ነበሩ። 14 ዓመት ስለ ሁለት ሴቶች ልጆች፣ 6 ዓመትም ስለ በጎች ተገዛሁልህ። ደሞዜንም 10 ጊዜ ለዋወጥሁ። የአባቴ የአብርሃም አምላክ የይስሐቅም ፍርሃት ከእኔ ጋር ባይሆንስ ዛሬ ባዶ እጄን በሰደደኝ ነበር። እግዚአብሔርም መከራዬን የእጆቼንም ድካም አየ፣ ትናንትና ገሰጸ። አመሰግናለሁ። ዛሬ እንዲህ ብዬ ነው የሚቀጥለው፣ ከለፋችሁበት ከደከማችሁበት ከዛ ነገር ባዶ እጃችሁ አትወጡ። አሜን። እስከኝ ከፈርግና ከለፋውበት ከደከምኩበት ቀን ማታ ካልኩበት ከዛ ስራ ከዛ ቢዝነስ ከዛ ትዳር ከዛ ሀገር ከዛ ከተማ ከዛ ነገር በኢየሱስ ስም ባዶ እጄን አልወጣ። ሃሌሉያ አሜን። እዚህ ቦታ ያላችሁ ሁላችሁ የምስራች ብዙ ሳውራ ብዙ እንዳይጠፋባችሁ ብዙ እንዳይጠፋብኝ በዛሬ ቀን ከጌታ ሰማ ጉዳይ እንዲህ ነው። አሜን። እንዲህ በለ ጉባኤ አውጅ ብሎኛል። አሜን። ብዙዎቻችሁ ለፍታችሁ ሰርታችሁ ደክማችሁ ሮጣችሁ የምትወጁ ያንቺ ጉዳይ ከእጅሽ ሊወጣ ጫፍ ደርሶ ቢሆን ጠላት ብነሳ፣ ክስ ብነሳ፣ መንግስት ብነሳ፣ ወዳጆች ቢቀየሩም የእናንተን ጉዳይ ሊበላ የተዘጋጀው መንፈስ ይያለ ከጌታ ግን ሰምቻለሁ። አሜን። ከለፋችሁ ከዛ ጉዳይ ከደከማችሁ ከዛ ጉዳይ ልፋታችሁን ከንቱ አድርጋችሁ ባዶ እጃችሁ አትወጡም። አሜን። እስከኝ ከፈርግና በኢየሱስም ባዶ እጄ አልወጣም ወሰን። በኢየሱስም ባዶ እጄን አልወጣ። ድገሙና በኢየሱስም ባዶ እጄ አልወጣም ወሰን። በኢየሱስም ባዶ እጄን አልወጣ። ጸልያችሁ ጾማችሁ ሮጣችሁ ቢሳካል ይያላችሁ 4 አመት 3 አመት 10 አመት 20 አመት ቆይታችሁ yes አሁን ቦታችሁን ሊያስለቅቅ ነገሮቻችሁ ከእጅ ሊወስድ ትዳሬ ሊበትን ልጆች ሊያጠፋ ከምትወደው ቦታ ከምትወጂው ነገር ነገርሽን ሊበላ የተዘጋጀ ዛሬ ማታ የምስራች አሜን። ፈጣኑ ኢባብ ለዋታን yes ጠማሙ ኢባብ ለዋታን። እግዚአብሔር በብርቱ ሰይፍ ይቀጣል። ይቀጣል። እግዚአብሔር በብርቱ ሰይፍ ይቀጣል። ይቀጣል። እግዚአብሔር በብርቱ ሰይፍ ይቀጣል። ይቀጣል። እስቲ አሜን። አሜን። ውሃ ውስጥ ያለው ባህር ውስጥ ያለው ዘንዶ አብሮ እየበላ አብሮ እየጠጣ አብሮ እያገለገለ yes አንድ እድር አንድ ቸርች አንድ ከተማ አንድ ሀገር ወንድሜ ጓደኛ እያላችሁ በስውር እየጎዳ ያሉ እጆችን በዚህ በሶስት ቀን ውስጥ ስውር እጅ ይነሳል። አሜን። ነጥሎ ይመታለክ። አሜን። ለይቶ ይመታለክ። አሜን። ለይቶ ይመታለክ። አሜን። እግዚአብሔር አሳልፎ አይሰጥህም። አይሰጥህም። እግዚአብሔር አሳልፎ አይሰጥህም። አይሰጠኝም። ሃሌሉያ። ኢየሱስ ጌታ ነው። ጌታ ነው። ኢየሱስ ጌታ ነው። ጌታ ነው። ያዕቆብ ቆየ አይደለ? በላባ ቤት ስንት አመት? 20 አመት። ስንት አመት? 20 አመት። ባሪያ ሆኖ ላባ ቆስ ይታየው ጓደኛ ይመስላል። ወዳጅ ይመስላል። ዘመድ ይመስላል። ውስጡ መጥፎ ነው። 7 ዓመት ያለፋል። ያለፋል እንጂ የልፋት ዋጋ አይከፍልም። ያደክማል። ያሰራል። ያቆያል። ብዙ ቆይቶ በአንድ ንግግር ሐሳቡ ይቀይራል።
እጃችሁ ከፍ አድርጉልኝ እጃችሁ ከፍ አድርጉልኝ እንዲህ ይሆናል አሜን ከዛሬ ማታ ጀምሮ የተኛው ፈጣን yes የተኛው ጎበዝ ጎበዝ የተኛው ጠንካራ ይቀጣል እርግጠኛ ሆኜ ነው የምናገረው ሙሉ ስሜ ነብይ ሳይ ዳንሳ ይባላል ከጌታ የሰማሁ አንድ ነገር አለ በዚህ ወር ውስጥ የታላቁ የአኬጦፈል ምክር ይፈርሳል ይፈርሳል የአኬጦፈል ምክር ይፈርሳል ይፈርሳል ሐሳቡ ይፈርሳል ይፈርሳል ይቁዱ ይፈርሳል ይፈርሳል ከዛሬ ማታ ጀምሮ አይሰማም አይሰማም የምሰማ ያጣል ያጣል የምሰማ ያጣል ያጣል የምሰማ ያጣል ያጣል ኢየሱስ ጌታ ነው አሜን ናዚያ ነብዩ ዘርጉጃችሁ ወደዚህ እንዲብላ ወጀለ እሺ ቀንም ለፍታችሁ ቀንም ለፍታችሁ ማታም ለፍታችሁ ማታም ለፍታችሁ አንድ አመት አንድ አመት 3 አመት 3 አመት 7 አመት 7 አመት 10 አመት 10 አመት 15 አመት 15 አመት 20 አመት 20 አመት ለብዙ አመት ለብዙ አመት እድሜያችሁ እድሜያችሁ ጊዜያችሁን ጊዜያችሁ ሰዓታችሁ ሰዓታችሁ አልቆ አልቆ በመጨረሻ በመጨረሻ ያዋርዳችሁን ሊያዋርዳችሁ የተነሳ የተነሳ ሰይጣን ቢሆን ሰይጣን ቢሆን ሟርተኛ ቢሆን ሟርተኛ ቢሆን ደጋሚ ቢሆን ደጋሚ ቢሆን ዘመድ ቢሆን ዘመድ ቢሆን ወረኛ ቢሆን ወረኛ ቢሆን አማች ቢሆን ቢሆን አማት ቢሆን ቢሆን ማንንም ቢሆን ቢሆን እግዚአብሔር እንዲላችኋል ባዶ እጃችሁ አትወጡም ባዶ እጃችሁን አትወጡም ይወልንደራችሁ በጣም የሚገርመው ነገር መጽሐፍ ቅዱስ እንደዚህ ይላል ጀላባ ልጆች ይላል እንደቀድሞ አልነበረም ከያዕቆብ ጋር ፊታቸው ይላል ያበሳጫቸው መባረኩ ነው አንደኛ አመት ላይ ያልተበሳጩ ሁለተኛ አመት ላይ ያልተበሳጩ ሶስተኛ አመት ላይ ያልተበሳጩ 14ኛ አመት ላይ ያልተበሳጩ ዛሬ መልእክታ ላይ በመቀየር የተበሳጨ በመውጣት ይናደዳል አሜን ነው ወይ አተ ያቆብ ማለት ነው ውለው ከበጎች ጋር ቢመስልም ከረኞች ጋር ቢመስልም ውለው ግን ከኪዳኑ ባለቤት ጋር ነው ታቃላችሁ እነተም ለካ ባዶ ገብተ ሙላት ውስጥ መግባት ያናደዳል ቁጭ በሉ ቆይ ባዶ ገብቶ በሙላት መሞላት ያናድዳል ያዕቆብ ሲወጣ ብር ይዞ አይደለም ወጣ ቃል ይዞ ነው ወጣ ቃል ይዞ ሲወጣ አንድ ባለራይ መቼም ገንዘብ ይዞ አይወጣ አንድ ባለራይ መቼም አንድ ባለራይ አንድ ህልም ያለው ሰው አንድ ከፊቱ ሰማይ ያወራው ሰው ገንዘብ 1 ሚሊዮን ቢኖር ዋጋ የለውም ኢምፒቲ ፖኬት ወጣለ ምድሪቷን ተወርሳለ ያዕቆብ ሲወጣ አንድ በትር ይዞ ወጣ ሲመሽበት ግን ሐለቃው መጣ እንደዚህ ያለው እባርካለሁ አሜን ሰራዊት አደርጋለሁ አሜን ያዕቆብ እኮ ዛሬ እራት የሚበላ የለውም እግዚአብሔር ነገውን ያወራው ዛሬ መልእክታ ላይ ለ20 አመት ለፍታችሁ ለ15 ለ10 አመት ለ16 አመት ለፍታችሁ ለብዙ ዘመን ለፍታችሁ ባዶ ያላችሁ የናንተ ሰዓት አቆጣጠር ከዛሬ ጀምሮ ነገራችሁን ያባሷል ቁጭ በሉ ከዛ እንደዚህ ይላል የላባ ልጆች ይላል በያዕቆብ ላይ ፊታቸው ተቀየረ ይላል ፊቱ ምን አረ ተቀየሩ ይላል ከተቀየሩ በኋላ ትላንት እራት አብሮ እንዳልበሉ የያዕቆብ ልጆች ላይ እኮ እነሱ አጎቶች ናቸው ለያዕቆብ ልጆች አጎቶች ናቸው ላባ ለያዕቆብ አጎት ነው ለካ አንተ ስትባረክ የሚናደደው ቤተሰብ ነው ቀድሞ ልናገር ወይ ልናገር ወይ እነሱ ጠንቋይ ጋር ይሄዳሉ እነሱ ደጋሚ ጋር ይሄዳሉ እነሱ ሟርተኛ ጋር ይሄዳሉ አንተ ግን ነቃቅለ ትወጣለ አሜን መጽሐፍ ቅዱስ ላይ ባይጻፍም ይመስለኛል ላባ ያዕቆብን እንዴት ላቁም ብሎ ጠንቋይ ጋር ሄደ ይመስለኛል አልተጻፈም እንጂ እንዴት አድርግ ለምን ፊታቸው ሲቀየር የላባ ፊትም እንደ ወትሮ ከያዕቆብ ጋር አልነበረም ይላል ስለዚህ ተናደደና ወጥቶ ሄደ እሱ ወጥቶ ሲሄድ እግዚአብሔር መጣ ታቃላችሁ ይረዳኛል ያልከው ሰው የተቀየረ ቀን ያላሰብከው ምንጭ ከላይ እንደሚመጣ ዛሬ መልእክት አለ ያልጠበቅከው ጀግና ያላሰብከው እጅ ከሰማይ ይመጣል ትቀድማቸዋለህ ይህ እንደዚህ ይላል ከዛ በኋላ ከሄደ በኋላ ያዕቆብ ጋር እግዚአብሔር መጣ እንደዚህ አለ ውጣ አለ ያኛው ሊያጠፋው ሲወጣ ይሄኛው ደግሞ ሊያሻግረው መጣ አጠገብ ያለው ነካርግና እሱ ፎቶ ይዞ ሲሄድ በለው አንተ ደግሞ ቃል ይዘህ ትወጣለህ ይሄ ነው ልዩነቱ እሱ ምን ይዞ ሲሄድ
ያንዳንዱ አንድ ግር ጫማ ያንዳንዱ የውስጥ ልብስ ላንዳንዱ ሸሚዝ ላንዳንዱ ቲሸርት አንዳንዱ አባድረኝ ብሎ እሱ ጠንቋይ ጋር ሄዷል እኔ ግን ዛሬ እናገራለሁ እነሱ ሄዷል አንተ ግን ትወጣለህ ወየ ወየ አንተ ዛሬ ትወጣለህ ኦፎል ነገር ኦፎል ልናገርባችሁ ወይ እጃችሁ ከፍ አድርጉ እንዴት ተሳካላት እንዴት ሀብታም ሆነ እንዴት ተባረከ እንዴት መኪና አገኘ እንዴት ቤት አገኘ ዝም በል አትንገራቸው እነሱ ጠንቋይ ጋር ሄዶ ማለት ነው የተለቀለቀ እበት ላይ ሲንከባለሉ አንተ ግን ማለት ነው Jesus wonderful መታል ያንተ ነገር ዛሬ ማታ ይለቀቃ ልናገር ወይ ልናገርባችሁ ወይ ልናገርባችሁ ወይ ወይኔ ወይኔ ቁጭ በል ቁጭ ብላችሁ እጅ ብቻ ስጡ እነሱ እበት ላይ ይንከባለላሉ አመድ በላያቸው ላይ ይነሰንሳሉ የውሻ ሰንሰለት የሚያክል አንገታቸው ላይ ብር ይሸከማሉ ወርቅ ያደርጋሉ ኪሳቸው ላይ የሆነ ነገር ይዛሉ ለሰው ብድር አይሰጡም ከሰው ግን ይበደራሉ የሚበደሩት ሊያስጠለቁሉ ነው እነሱ መኪና አላቸው ጥሩ እራት አይበሉ እነሱ ሱፍ አላቸው ለብሶ አያምሩ አንተ ግን ኢየሱስ አለ ዛሬ ትቀድማቸው አለ ልናገር ወይ ልናገር ወይ አንተ አንድ ልጅ አጥተሃል እሷ ሰባት ወልታለች አንቺ አንድ ልጅ የለሽም እሷ በልጅ ተተርፍፋለች ዛሬ ግን ማታ እናገራለሁ የእሷ ሰባቱ ይረሳል ያንቺ አንዱ አገርን ይወርሳል ልናገር ወይ ታቃላችሁ ላባ እንደዚህ አለው የማይወለድ ከተወለደ ውሰዳሉ የማይወለድ ከተወለደ ውሰርሰው ነጩንም ነጥሎ አወጣ ጥቁሩም ነጥሎ አወጣ መውለድ የማይችልውን አቆመለት ታቃለ አትራባም የተባልክበት ቦታ ላይ ነው ሰማይ የሚያከብር ልናገርባችሁ ወይ አንዳንዱ ላይ ታቃለ በጉድ ፎቶ በሙሉ ፎቶ ባጭር ፎቶ በቤተሰብ ፎቶ ተሰርቶበታል እነሱ ድሮ መስራት ልማዳቸው ነው የኔ አምላክ ደግሞ መስበር ስልጣኑ ነው ቁጭ በሉ ከዛ እንደዚህ ያለ እሄን ተናግሮ እነሱ ሲቀያየሩ ደሞዙን 10 ጊዜ ሲቀያየርበት አንድ ቀን ያዕቆብ አልተነፈሰም የሚተነፍስበት ጊዜ እንደሚመጣ ያቀ ነካ አርገውና ዝም ይበላቸው የምስክርነት ጊዜ በለ የምስጋና ጊዜ በለ ቅርብ ነው ከዛ እንደዚህ ያለ አንድ ጊዜ ይላል ያዕቆብ ወጣ ይላል ያዕቆብ ሲወጣ ባዶን አልወጣ ባዶ ገባንጂ ባዶ JW ባዶ መተል ይሆን ይችላል ካንሰር ይዘ መተል ይሆን ይችላል HIV ዘለት መጣት ይችላል የፈርለከው ጥያቄ ይዘ ትመጣለ ዛሬ ግን እናገራለሁ ያስጨነቀን ሁሉ ታራግፋለ አንተ ግን በድል ትመለሳለ የመጨረሻ እንደዚህ ልበላችሁ አሜን የመጨረሻ መጽሐፍ ቅዱስ ይናገር እንደዚህ ይላል ያዘ ይላል ያዘና ነው አለ ስብሰባ እንቀመጣለን የቤተሰብ ስብሰባ አለ ከዛ ነዚያ ልወጣ ነው ሲል እኔም ያንተ ነኝ አለችው በህጉ መሰረት እሷ የያዕቆብ አይደለችም የላባ ናት ህጉ ይግባችሁ በህጉ መሰረት እሷ የያዕቆብ አይደለችም የላባ ናት ልጆቹ የተወለዱት የማን ናቸው ካልከኝ የላባ ናቸው በስርዓቱ መሰረት ያዕቆብ ባሪያ እንጂ ልጅ አይደለም እዛ ቤት የገባው ሎሌ ሆኖ ገብቶ ልጅ ሆኖ መውጣት አይችልም ባሪያ ሆኖ ገብቶ ገዢ ሆኖ መውጣት አይችልም እግዚአብሔር መጣና ትወጣለህ አሜን እንደ አገባብ ሳይሆን በልዩ ትወጣለህ አሜን እጃንሱ አሁን ልናገር እንደ አገባብ አትወጣም በልዩ ክብር ትወጣለህ አሜን ከዛ እንደዚህ አለ እንደዚህ እኛ አሉት ያንተንን አባታችን እኛ ለአንተ ሽጧል አለችው ታቃ ሙሉ መፍት ሰጠችው ሙሉ መፍት ስትሰጠው ልጆቹን ከወሰደ ልጆቹ የተሸጡ ከሆነ ሀብቱም የተሸጠ በደንብ ስሙ ልጆቹ የተሸጡ ከሆነ ሀብቱ ምን ያለ ነው ከዛ ያዕቆብ መውጣት ሲጀምር የላባ ልጆች ያዕቆብን ማቆም አይችሉ ያኮረፈ ሁሉ የተናደደብ ሁሉ ፊቱን የለወጠብ ሁሉ አንተን አቆማለሁ ያለ ሁሉ አንተን ማቆም አይችልም ከዛ በደንብ ስሙ ቁጭ በሉ ሲወጣ እንደወጣ ላባ ሰማና ማሯሯ ጀመረ ታቃላችሁ ጠላት ይሸኛል እንጂ ያቆም
ወይኔ ወይኔ አይ ጴንጤ እስከ ዛሬ እያሳደደ ያለው ይሸኛል እንጂ አቆመ። አሜን። ያው እንደዚህ ልበል ዛሬ 28 ነው አይደል? ዛሬ ለላባ ይመሻል ለያዕቆብ ይነጋ። አሜን። በጌታ እጅላንሳ እጅላሳ ዛሬ ማታ እንደዚህ ይሆናል ለላባ ይመሻል ለያዕቆብ ይነጋል። አሜን። ለላባ ሲመሽ እግዚአብሔር መጣ እንደዚህ አለው። በነገራችን ላይ ቀንም ምሽትም የእግዚአብሔር ነው። ኢሮፕ ነክቶ እዚህ ሲመሽ እዚህ ነክቶ እዛም ይመሸው ስልጣን እግዚአብሔር ነው። መጣን እንደዚህ ያለ ህልም ይያለ ትነካውና ስለዚህ እንደዚህ ያለ ቀጥ ብሎ መጣና ያንተ የሆነ ሁሉ አለ። እሱ ያዕቆብን አይደለም ማቆም የፈለገው በረከቱን ነው ማቆም የፈለገው። አባ ታቃለ ላባ ያዕቆብን አይደለም የፈለገው ገንዘቡን ነው የፈለገው በረከቱ ልፋቱን ነው የፈለገው የሃያ አመት ውጤቱን ሊበላ ነው የፈለገው። ከዚህ ባሰ ዘንዶ ምን አለ እጃንሳ እኮ ነው በባህር ውስጥ ያለው ዘንዶ በባህር ውስጥ ያለው ዘንዶ እገላለሁ የዋጣውን። ከዛ እንዴ አለ እኔ አለ አንተ አለ ላቆም ነበር እሺ ዝል እንዳትነካው አለኝ። ላቆም ነበር እንዳትነካው። ማን ነው ያለ? ያባቶችም ያዕቆብ እንደዚህ ያለ አንተ አለ 10 ጊዜ ደሞዜን ቀያየርክብኝ ፊትህን ለወጥክብኝ ያባቶቼ አምላክን አለ ካንተ ጋር አልተባበረምና ዛሬ ማታ እናገራለሁ ሲቀያየሩብህ የማይቀየር ዛሬ ዋናውን በር ይከፍትልሃል። ልናገር ወይ ተበላ ያልከው ተዋጠ ያልከው ከእጄ ወጣ ያልከው ያ ያንተ ነገር የ20 አመት የ10 አመት የ15 አመት የ3 አመት የ6 ወር ምንድነው ለፍተ የተያዘብ ነገር ላንዳንዶቹ መስራ ቤት ተይዟል አንዳንዶቹ ጎረቤት ተይዟል አንዳንድ ቤት ከጅወቷል መኪና ከጅወቷል ትዳር ከጅው ልጅ ከጅወቷል። ዛሬ ግን እናገራለሁ ይህ ወንጌል ያንተን ምርኮ ይመልሳል። አንድ ሰው ብድግ ብሎ አልበላም ይበልግ። እግዚአብሔር በሚገኝበት ጊዜ ፈልጉት ቀርቦስ አለ ጥሩት። አሁን በደም ስሙኝ ሶስት ጊዜ ተናገረ። ከዛ በኋላ መጸለይ ጀምራለሁ። የመጀመሪያው ከደከማችሁበት ከለፋችሁበት አሜን ለፍታችሁ ደክማችሁ ቆይታችሁ ነገር ሁሉ ተበትኖ በጌታ በኢየሱስ ስም ከጌታ ሰምቻለሁና ከዛ ነገር ባዶ እጃችሁ አትወጡ። አልወጣ በሳኦል ቤትና በዳዊት ቤት ለረጅም ጊዜ ጦርነት ሰልፍ ውጊያ ሆነ። አዎ የዳዊት ቤት እየበረታ የሳኦል ቤት እየደከመ የዳዊት ቤት እየበረታ የሳኦል ቤት እየደከመ እስከዛሬ አቅማችሁን የበላ ከዚህ በኋላ አቅማችሁን አይበላ። አሜን። እስከዛሬ አቅም የበላ ገንዘብ የበላ ጊዜ የበላ የተኛው ክስ ያስ እንዲበልልኝ እሺ። የጥላቶቻችሁ ጉዳይ ከዚህ በኋላ ዝቅ ፈላ ሀባ የናንተ ጉዳይ ግን ከዛሬ ጀምሮ ከፍ ያለ ሄዳ አጠገብ ያለው ነካ አድርጎ በጌታ ነካ አድርጎ እንደዚህ በለው ሁሉ ጊዜ በለው ባክ የሚያሳድደ ያ መንፈስ እየወረደ እየደከመ ይሄዳል። አንተ ግን በለው እየበረታ እየጨመርክ እየወረስክ ትሄዳለህ። ልናገርባችሁ ወይ ይጨነግፋል ያለው ይጠፋል ያለው ያብዳል ያለው ተራ ይሆናል ያለው አዋርደዋለሁ ያለ እያየ አንተ ግን እየጨመርክ ትሄዳለህ። ይኸው የነበረው ጦርነት ዳዊት ተራ ሰው ነው። አንድ ነጠላ ሰው ነው። ሳኦል መንግስት ነው። ዳዊትን ያባረረው መንግስት ነው። የሚረዳው ግን እግዚአብሔር ነው። ዳዊት ብቻውን ነው። ሳኦል ሰራዊት አለው። ዳዊት ይሸሻል። ሳኦል ያባረራል። ዳዊት የሚሮጠው ወደ ዙፋኑ ነው። ሳኦል የሚያሯሩጠው ወደ ገደል። መልእክት አለኝ ልናገር ወይ? የሚያሮጥ መንገድ ላይ ደክሞ ይቆማል። በጌታ የሚያሳድድ መንገድ ላይ ደክሞ ይቆማል። አንተ ግን ዋናውን ቦታ ትረክታለህ። አሜን። ዳዊት እንደዚህ ያለ አንድ ጊዜ ሳኦል እያባረረ
David በገደል አፋፍ ላይ በዋሻ ውስጥ ነበር። ሳኦል ከላይ ከነወታደሩ ሲቆም David ሰጋ ተጨነቀ። ከሰፈር እንደዚህ መጣ። ጠላት እየወረረ ነው ያንተን ዞን ሲባል ሲዞር እንደዚህ ያለ David በኔና በሞት መካከል አንድርምጫ በእናንተና በውርደት መካከል ባንክ አዋጅ ያወጣባችሁ ሰው አዋጅ ያወጣባችሁ ዶክተር አዋጅ ያወጣባችሁ ዛሬ መልእክት አለ። እግዚአብሔር አምላክ ጣልቃ ይገባል። ወዮ መልእክት አለ። እግዚአብሔር አምላክ ጣልቃ ይገባል። ነካርገውና አንተ የዳዊት ቤት ነህ በል። ዮ እግዚአብሔር ለዳዊት እንደዚህ ያደረገ ሁሉን ወደ አንድ ጊልባ ወደሚባልበት ተራራ ወስዶ ሶስት ሰዎችን ባንድ ቀን አጠፋ። ሰው ዮናታንን ያወራል። ከዮናታን የተሻለ አንድ ጀግና ልጅ አለ ሳኦል። አንድ ጀግና ብርቱ የሆነ ሰው አለ። የሱ ጀግና ጦረኛ ልጅ ነው ያ። ከሳኦል በላይ ብርቱ፣ ከዮናታን በላይ ብርቱ ነው። ዳዊት ስለ ወዳጁ ነው ያወራው። መጽሐፍ ቅዱስ ግስ ስለዚህ ያወራል። በአንድ ቀን ሶስቱም ወደቁ። ሰው መንብፈስተን ያወራ። መንብፈስተ አይደለም ዋናው፣ እዚህ ጋር ሌላ አለ ሳኦል ልጅ። እግዚአብሔር ሶስቱን አጠፋና ዜና ሰፈር ላይ ተወራ። ሰው የሚያውቀው ዮናታን ነው። ብዙ ሰባኪዎች የሚያወሩት ስለ ዮናታን ነው። ሌላ አለ። እግዚአብሔር ማጥፋት የጀመረው ከማይታወቀው ጀምሮ። መልእክት አለኝ። እግዚአብሔር ያንተን ጠላት የሚያጠፋው አንተ የምታውቀው ነው የማታውቀውን ጭምር። ልናገር ወይ ልናገር ወይ ነገ ባንተ ላይ ሊያውጅ የተዘጋጀው የጠላት አዋጅ ተገለበጠ። በጌታ ነካርገውና ያንተ ቤት በሎ ባኪ የዳዊት ቤት ነው። ጉዳዩ በሎ በደረጃ ሳይሆን በኪዳን ነው። አንድ ጊዜ አባትና ልጅ በመርከብ ይሄዳሉ። ልጁ አጭር ነው፣ አባቱ ረጅም። አባቱ ይስቃል ይላል። ከዛ ልጁ ያለቅሳል። ከዛ አባትዮ ምንድነው ለምንድነው የምታለቅሱት? አንተ የምታየው እኔ አይታየኝም። ከዛ አባትዮ እዚህ ሲያስቀምጠው ልጁ እንደዚህ መሳቅ ጀመረ። ምን ነው ሲል አንተ ማታየውን እኔ ማይጀምር። ልናገር ወይ አባቲ ያላየውን አያቲ ያላየውን ዘርማን ዘርን ያላየው አንተ የምታውቋቸው ጓደኞች ያላዩትን ከፍታ እግዚአብሔር አሳልፎ ይሰጣል። ኢየሱስ ጌታና አሜን። ይህ ጉዳት ያልፋል። ታቃል። ከዚህ ጉባኤ መካከል አንዳንዱ እንድሳካ ብሎ ፈልጎ ያጣሰዋል። እግርና እጅ አጣምሮ ተቀምጦ ማጣት ይገ የለም። ግን እየለፋ ባዶ መሆን ያማል። እየደከምክ ባዶ መሆን፣ እየሰራ ባዶ መሆን ያማል። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ጠዋት ማታ እየሰራ በየአመት ባዶ በየጊዜው ባዶ። ኢየሱስ ጌታ ነው። እየፈልጉ ያጡ ሰዎች አሉ። እንዲህ ብለህ አውጅልኝ። እሺ፣ እየፈለጋችሁ ያጣችሁ ጉዳይ አሁን ደግሞ ታገኛላችሁ። አቻ ሀፋ ልናገር ወይ ይኸው በሚቀጥለው ዘመን ያዕቆብ ስር ይሰጣላል፣ እስራኤል ያብባላል፣ ያጨበጭባል። በፍሬውም ይሄ ሰውዬ እየለፋ እየደከመ ሁለቴ ሶስቴ አራቴ አምስቴ ተዋሽቷል። ይህኛው ዓመት ግን የውሸተኞች ዓመት አይደለም። ይህኛው ዓመት የአጭበርባሪዎች ዓመት አይደለም። ዛሬ እናገራለሁ፣ ነገሩ ይቀየራል፣ በረከቱ እጅ ይገባል። ቁጭ በሉ። እንደዚህ ሌሊቱን በሙሉ ሌሊቱን በሙሉ ሲለፉ ሲደክሙ አደሩ ይላል። አንድም አሳ አልያዙ። አንድ አሳ ባይፈልጉ ኖሮ አያምኑ። ሌሊቱን ሙሉ ለፉ ደከሙ። እውቀት አላቸው፣ ችሎታ አላቸው። መረብ የትኛው ሰዓት እንደሚጣል ያውቃሉ። አሳ እንዴት እንደሚያዝ ያውቃሉ። መረባቸው የተቀደደ አይደለም፣ የታጠበ ነው። መርከባቸው የተበላሸ አይደለም፣ ጀግና መርከብ ነው። የሚገርመው ነገር ግን ምንም የላቸው። ማለዳ ላይ ንጉስ መጣ። እንደዚህ አለ፣ ልጆቹ አለ የሚበላ አንድ ስንት አንድ ላጣ ሰው መልእክት አለ። አንድ ላጣ ሰው መልእክት አለ። ዛሬ ሰማይ ምድር ይተባበራል፣ የብስ ባህር ይተባበራል፣ አየሩ ይተባበራል፣ ደቡብ ሰሜን ምስራቅ ምዕራብ ይተባበራል። ያንተ ነገር ወደ ጎተራ ይገባል። ቁጭ በሉ። እንደዚህ ይላል መጣና እንደዚህ አለ፣ በስምህ እስከ ዛሬ በስማችሁ የደከማችሁ አሁን በስሙ አድርጉ ጉዳዩ። ጎቴ አንጋ ሾቴ አንጋ ጎቴ ሲ አንጋ
አለቆልተ ጎቲያስ አተጮይ ታጠለ ተጎ ጎቲያ አሜን ወዮ ወዮ አተጮይ ተጎ ላይ ታጠ ጎቲያ ይውም አሜን ለናገር ወይ እጅ ከፋር በደም ከፋር አሁንም ከፋር አባ እንደዚህ ያርኩ ዘንድሮ የናንተ ነገር እንዲው ከፊላ አሜን ከፋር ጉ ከዛ እንደዚህ ያለ እንዳታወርድ ለሊቱን በሙሉ ሲለፉ አጡና እሱ ከመጣ በኋላ እንደዚህ ያለ መረቢቷን አለ ወደ ቀኝ ጣሏል የውሃ ቀኝ የለም በስሙ ላይ ነው ያስጣለው ከዛ እንዲህ አሳው ፍሽካ ሳይደረግ ጥሩምባ ሳይነፋ ምግብ ሳይሰጣቸው በጠራራ ፀሐይ እየመጡ መረቢቷ ውስጥ መግባት ጀመሩ አንተ ምክንያት ስላለኝ ነው አንሳ ያልኩ መጽሐፍ ቅዱስ ሲናገር ከአሳው ብዛት የተነሳ መረቢቷ ተቀደደችልና የጎሮ ምን አሉ ይላል አሁን ነው እጅን አንሳ ያልኩት ያንተ በረከት ይጠራ ያንቺ አትጥራ በሁለቱም እጅ እንደ ልናገር ወይ ልናገር ወይ ዘንድሮ ያንተ በረከት ሁሉንም አቅጣጫ ይጠራ ልናገር ወይ ልናገር ወይ እስከ ዛሬ በዚህ እጅ ለፍተ ያጣው እስከ ዛሬ በዚህ እጅ ደክመ ያጣው እስከ ዛሬ በእጅ ቁጭ ብለ ብቻ አንሳ ችግር የለው ኦፎልቲ ነጋስ ቁጭ ብላችሁ ብቻ እጆቻችሁ ከፍ አድርጉ በጌታ ከፍ አድርጉ ጠላት ግራ ይግባው ሟርተኛ ግራ ይግባው አንዳንዱ የጉበት በሽታ አለበት ኤችአይቪ አለበት ካንሰር አለበት ደም ግፊት አለበት ስኳር አለበት ጣፋ አለበት የሆነ አዳልሞት ይጨለቆ ጣሪ ጨንገለበረኛ ኖሚናት ዘራቹ በዚህ ታሰረ ነው ስፕሬጅ ከፍ አድርጉ አንዳንዱ ሰው የዲስክ በሽታ የወገብ በሽታ የነርቭ በሽታ ይዞ መጥቷል አንዳንዱ ሰው ታውሮ መጥቷል አንዳንዱ ሰው ጸሎቱ ተቀምቶ መጥቷል አንዳንዱ ሰው በረከቱ ተሰርቆ መጥቷል አንዳንዱ ሰው የሥራ በሩ ተዘግቶ መጥቷል አንዳንዱ የአገልግሎት በሩ ተዘግቶ መጥቷል ዛሬ ግን ናገራለሁ ያንተ በረከት ወደ አንተ ይጣጋል አሜን ልናገር ወይ ልናገር ወይ ያንተ በረከት ዘንድሮ ባንተ አድራሻ ይመጣ አሜን ልናገርባችሁ እዚህ ጋር ያላችሁ ጎተሰ ከፈር ግጂ ልናገር ወይ ልናገር ወይ ላንተ በረከት ዝግበር አይኖሮ አሜን ወይኔ ልና እዚህ ጋር ልናገር ወይ ልናገርባችሁ ወይ እግዚአብሔር ምስከ የናንተ ነገር ጀምሮ አይቆምም ያንቺ ነገር ጀምሮ አይቆምም ልናገር ወይ በዚህ ያላችሁ ልናገር ልናገርባችሁ ወይ ልናገርባችሁ ወይ እዚህ ያላችሁ ልናገር ልናገር ወይ ዘንድሮ እንደዚህ ሆናል ሞታችሁ የተጠበቀ ክብራችሁ ይሰማል ልናገር ወይ እዚህ ያያለው ለ26 ሰው መዝገብ ሲከፈታል የተዘጋ መዝገብ ሲከፈታል አቻኒያ ሳካዲያ ሳካ ሬዴሌቬንታራባ ሸከተ ለእዚህ ትወስላላችሁ ወይ ልናገር ወይ ዛሬ ጠላት ያየ ዋናው በራ ቆይ ከፈታ ጀላዲያ ሳካ ልናገር ወይ አይረባ ማይጠቅም ተራ ይሆናል ይጨነግፋል ይሞታል ይዋረዳል ይያሉ ተራ ይሆናል እኛ ፎቶ ላይ ያሰርተናል በስሙ ላይ ያስደግመናል ይያሉ እግዚአብሔር አምላክ ዋና በራችሁን ይከፍታል ወይኔ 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 ልናገር ወይ ማን ነው የሚቀበለኝ ማን ነው የሚቀበለኝ ማን ነው ሄንድም ዘሊ ሰማይ ተዘጋጀ ዛሬ እናገራለሁ በዚያን ቀን አለ ፈጣኑን አለ ጠማማውን አለ እባብ ሌባታንን አለ በጠንካራና በብርቱ ሰይፍ ቀጣዋለሁ አለ በባህር ውስጥ ያለው ዘንዶ እገላለሁ አለ ዛሬ እናገራለሁ ካንተ ጀርባ ሆኖ ደምን ያበራሸ ተቀጠቀጠ ፈላታ እዚጋስ ጀላ ፕራሃዳ ካሽያታ እናከራለሁ ከዛሬ በኋላ ሰው አይደለም እናንተን መስገብ አተ ያንተ መስገብ የሚከፈተው በእግዚአብሔር ነው ያንተ ምራፍ የሚከፈተው በእግዚአብሔር ነው ጀላዲያ ሳካ ቃልቻ ያስፈራራችሁ መስተፋቅ ደብተራ የሰራባችሁ ዘመድ አዝማድ ጓርተኛ የሞረተባችሁ ከዛሬ ጀምሮ የእናንተ ነገር ተለቀቀ እዚህ ልናገርባችሁ ልናገር ልናገርባችሁ የናንተ መስገብ አሁን ተከፈተ አሜን ወይኔ ጎት አላፋኒያ ሳካታ ዛሬ እናከራለሁ በሟርተኞች ሰፈር እናንተ ደጃፍ ላይ በደጋሚዎች ሰፈር በእናንተ በር ላይ ጂሞታል ሀገር ለቆ ይሄዳል ያሉ እናንተ ሰፈር ላይ አንተ ሁለት ሶስት ምስጋና ታወጣለህ ወየ ወየ እዚህ ሰው አለ ወይ እዚህ ሰው አለ እዛ አደረሽ ሰው አለ ወይ ዛሬ እናከራለሁ ያኪቶፌል ምክር ባንተ ቤት ላይ አይሰራ ወጅበል ወጅመን ፈላ ፍራሃሻ ለታገኙ የደከማችሁናንተ ለታገኙ የደከማችሁናንተ ለታርፉ የደከማችሁናንተ ለታርፉ የደከማችሁናንተ ሶስወር ባልሞላ ጊዜ ሶስወር ባልሞላ ጊዜ በረከትን በመሰብሰብ ተደክማላችሁ አሻሪያ ዲያሳካ ሰው አለ ወይ
ሰው አለ ወይ ይህ ሶስት ወር ላንተ የምስጋና ወር ይሆናል ቁጭ በሉ ፈል አባቴ ይኸው ልንገራችሁ ቁጭ በሉ በሶስት ወር ምንም ብትዘራ አይበቅልም በሶስት ወር ምንም ብትዘራ አያድግም በሶስት ወር ምንም ብታደር ግብም ውጤትም አያሳይም ጌታ ሲናገር ሶስት ወር ግን ፍላፋኒያ ሲፕራ ልናገር ወይ ባንተ አፍ የሚከፈት አደገኛ ምንጭ አለ ቁጭ በሉ እንደዚህ ይላል ሙሴ እናቱ ለሶስት ወር ሸሸገችው ለስንት ወር ሲያቅታ ጣውጥታ አስቀመጠችው አልጣለችው አስቀመጠችው እንዳይጠፋ እንዳይሄድ አድርጋ አስቀመጠችው እግዚአብሔር የተናገረን ትንቢት እዚህ ጋር ካስቀመጥክ አሁን የመጣውን ቃል እንደሌላ እንደዚህ ካላሳለፍክ ካደረክ መልእክት አለ ይህ ሶስት ወር ላንተ የመነጋገረ ይሆናል ወጅበል እንዲላ ሙሴን አስቀምጣ እናትዮ ቤት ከመድረሷ በፊት የፈርዖን ልጅ ወደ ውሃ መጣች ስትመጣ እቃውን ወደደችው ቀድማ የወደደችው ሙሴን አይደለም ሙሴ ያለበትን እቃውን ስታስመጣ የተሻላል መልእክት አለ እስከ ዛሬ ልብስን አይቶ የገመቱ ክብርህን ሲያዩ መጣ ልናገር ወይ ከዛሬ በኋላ ያንተ መዝገብ ላይ ዘጋ ይከፈታል